የሚያስቀድም ለሰንደቋ የሚዋደቅላት ዜጋ ያላትን ሀገር የሚዘክር መሆኑን የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። ወይነት የማይደፈር ወኔ፣ የማይነካ ድንበር፣ ለወራሪዎች የማይንበረከክ፣ ለግፈኞች እጅ የማይሰጥ፣ ለጉልበተኞች የማይተኛ፣ ለሰንደቁ ክብር የሚዋደቅ፣ እምቢ ለሀገሬ ብሎ ታሪክን የሚሰራ፣ ይህንንም በትውልድ ቅብብሎሽ ሁሉ በተግባር እያረጋገጠው የመጣ ድንቅ ማንነት ነው። ሀገር በብርቱ ፈተናዎች ውስጥ ብታልፍም ልክ እንደ ትናንቱ ዛሬም የመጣውን ችግር በጀግንነትና ወኔ የመሻገር ትርጉም ነው ኢትዮጵያዊነትም ብለዋል። ኢትዮጵያ በብዙ ውጣ ውረዶች ውስጥ አልፋ እክሎቿ ያላስቆሟት ያቆሰሏት፣ ግን ደግሞ በልጆቿ ብርታት ቆስሏ እየሻረ ዛሬ ላይ የደረሰች ጠንካራ ሀገር ናት። ዛሬም እያለፈችበት ያለው ፈተና ከምንጊዜውም የተለየና ውስብስብ ቢሆንም ኢትዮጵያን አያሸንፋትም አያስቆማትምም። ኢትዮጵያዊነት ከብሔርና ሃይማኖት ከፖለቲካና የአገዛዝ ስርዓትም በላይ ነው የሚሉት በመድረኩ ጥናታዊ ጽሑፍ ያቀረቡት ዶክተር ዲማነጎ ህብረ ብሔራዊነትና ውበት መገለጫዋ በሆነች ሀገር ኢትዮጵያዊነት የእነዚህ ሁሉ ማሰሪያ የአንድነት ጥለት መሆኑን ይገልጻሉ። ከቅርብ ጊዜ ወዲህ ይህንን ማንነት ለማደብዘዝ እየተደረጉ ያሉትን ጥረቶችም መሻገር የሚያስችል ህብረትን ማጠናከር እንደሚገባም ተናግረዋል። ብዙ ልዩ ልዩ አይነት ማንነቶች አሉን። በሃይማኖት በብሔር በቋንቋ በተለያዩ ብዙ አይነት ማንነቶች አሉን። ግን እነዚህን ሁሉ ደግሞ አጠቃሎ አንድ አይነት አገራዊ የሆነ ማንነት የሚሰጠን ለዚህም አሁን ያለንበትን ሁኔታ በሚገባ ማጤንና የወደፊቱን የሀገራችንን ቀጣይነትና ኢትዮጵያዊነት የበለጠ ተጠናክሮ የሚወጣበትን መንገድ ማጤን ያስፈልጋል ብዬ ገምታለሁ። በተፈጥሮ ጸጋ የታደለችው ሀገር ኢትዮጵያ በዜጎቿ ሉዓላዊነቷን አስከብራ ነጻነትን ለሌሎችም ጭምር አስተምራ የኖረች ሀገር ናት የሚሉት በመድረኩ ሌላኛው ጥናታዊ ጽሑፍ አቅራቢ የታሪክ ምሁሩ ረዳት ፕሮፌሰር አበባው አያሌው፣ አሁንም በትውልድ ሽግግር ሀገርን የመጠበቅና የማስቀጠል አደራ ተጥሏልም ይላሉ። ነጻነታችን በችሮታ የተሰጠን አይደለም፣ ወይም ማንም እንትን ያለን ደምተን ሞተን ተሰውተን ያቆየ ነው እና ለሌላ ማራያ የሆነ ስለሆነ አሁን ሰራዊቱ በግንባር የሚተናነቀው ተጋድሎ የኢትዮጵያዊነት አካል ነው። ትናንትና በጀርድ ላይ የነበረው ሙግት እና ውሃ መሙላት የኢትዮጵያዊነት አካል ነው። ኢትዮጵያዊነት ካለፈው ተነስቶ ያለቀለት ጉዳይ ሳይሆን በየትውልዱ እየተሰራ መሄድ ነው። ምክንያቱም አገርም ተሰልታ አታልቅምና እየተሰራች ነው የምትሄደው። ለዛም ነው እንግዲህ ኢትዮጵያዊነት ስንል ያለቀለት ጉዳይ ሳይሆን አሁንም ኢንአክሽን የምናየው እየተደረገ ያለ ወደፊትም የሚደረግ። ለዚህም ነው እንግዲህ ዋናው መፈክራችን ኢትዮጵያ ለዘላለም ትኑር የሆነውና የሚሆነውም ማለት ነው። ኢትዮጵያዊነትን መጎናጸፊያ ተከብሮ በነጻነት የመኖር ምስጢር የሀገር ክብርን ጠብቆ በማቆየት ውስጥ የሚገኝ በመሆኑ ይህ ግዴታ ዜጎች ሊወጡት የሚገባው እንደሆነም ተገልጿል። ኢትዮጵያን ለማፍረስ ሲኦል መሄድ ካለብን እናደርገዋለን ያለው የህወሓት የሽብር ቡድን ለአንዴና ለመጨረሻ ጊዜ ወደ ሲኦል እንሸኘዋለን አሉ የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር። የኢትዮጵያን ታላቅነት ለማሳነስ እኩይ ዓላማ ይዞ የሚንቀሳቀሰው የህወሓት የሽብር ቡድን በኢትዮጵያ የተባበረ ክንድ እንደሚደመሰስ የገለጹት ደግሞ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞ ናቸው። ሁለቱ ርዕሰ መስተዳደሮች ይህንን ያሉት የሲዳማ ክልል ለሎና ዘመቻው የ10 ሚሊዮን ብር ድጋፍ ባደረገበት የርክክብ ስነስርዓት ላይ ነው። የሲዳማ ክልል ለህልውና ዘመቻው የሚውል የ10 ሚሊዮን ብር የሰንጋ ደረቅ ምግብና የታሸገ ውሃ በባህር ዳር በመገኘት ድጋፍ አድርጓል።
ድጋፉን የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ለአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር አስረክበዋል። ርዕሰ መስተዳድር ደስታ ሌዳሞ የኢትዮጵያን ታላቅነት ለማዋረድ የህወሓት የሽብር ቡድን እየሰራ ቢሆንም በኢትዮጵያን የተባበረ ክንድ እኮ ያላማውን እንዳያሳካን አድርገዋልም ብለዋል። አገራችን ትልቅ ነበረች ትልቅ ነች የምለው ዝም ብለን አይደለም። የነጻነት አርማ ለብዙ ሺ አመታት ያስተዳደር ዘይቤ የነበራት ለብዙ ሀገሮች ዛሬ በለጸግን ለምሩት እኛን አቃሎ ለመመልከት ለሚመክሩት ሁሉ ምሳሌ የነበርን የቀደምት ታሪክ ባለቤቶች ነን። አቶ ደስታ የሽብር ቡድኑ ካማራ ሊቃን ጋር የማወራርደው ሂሳባለኝ ማለቱ ጸቡ ሊቃኑ የሚወክለውን ህዝብ ጭምር ሂሳብ ለማወራረድ ያለመ መሆኑን ገልጿል። ካማራ ሊቃን የሚወራረደው ሂሳባለኝ በማለት የአንድ ብሔር ሊቃን ማለት ለዛ አከባቢ አይንና ብራን ማለት ነው። የሀገር አይንና ብራን ማለት ነው። እኔ ከህዝቡ ጋር ጸበለኝም ጸበየ ከማይከላይ መንግስት ጋር ነው። ጸበየ ከአከባቢው ከክልል መንግስት ጋር ነው። ከሊቃን ጋር ነው በማለት ህዝብን በማታለል የኩ ተግባራቸው ለማስፋፋት ሞክረዋል። የሆነ ሆኖ መድረስ የቻሉት አሁን የደረሱትን ያህል ብቻ ነው። የሽብር ቡድኑ የጦርነት ግንባሩን አማራ ክልል ላይ ያድርገው እንጂ ጦርነቱ ከመላው ኢትዮጵያ ህዝብ ጋር በመሆኑ የሽብር ቡድኑ ለመደምሰስ የሲዳማ ክልል በቀጣይ ድጋፉን አጠናክሮ ይቀጥላል ብለዋል። የሀገራችን ዳር ድንበር በአግባቡ መጠበቅ እንዲቻል የመከላከያ ሰራዊታችን ማጠናከር አስፈላጊ በመሆኑ ወጣቶችን ወደ ሰራዊቱ አስገብተን ሰሞኑ ተመርቀዋል። በእነዚህ ግንባሮች ላይ ታሪክ ይሰራል። ድጋፉን የተረከቡት የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ለተደረገው ድጋፍ ምስጋና አቅርበዋል። በአማራ ክልል ህዝብ ስም ይሄ አድራጎታችሁ ተራ ድጋፍ አይደለም። በታሪክ ሁልጊዜም በእያንዳንዱ አማራ ጭንቅላትና ልብ ተጽፎ ይኖራል። የአማራ ህዝብ ደግሞ ማተብ ያለው ህዝብ ነው። ማን ምን እንዳደረገለት ያውቃል። ማን በክፉ ቀን እንደደረሰለት የሚያውቅ ውለታውን የማይረሳ ህዝብ ስለሆነ ከፍተኛ ምስጋና ላቀርብላችሁ ይፈልጋለሁ። ኢትዮጵያን ለማፍረስ ሲኦልም ቢሆን እንሄዳለን ያለውን የሽብር ቡድን በቅርቡ ወደ ሲኦል እንሸኘዋለን ብለዋል። የአማራ ህዝብ የሚያቀነቅነው ኢትዮጵያዊነትን ነው። ኢትዮጵያዊነትን የሚጠላ ደግሞ ኢትዮጵያዊነትን የሚያቀነቅንን ኃይል በጠላትነት ይፈርጃል። ሌላ ዓላማ የለው። ስለሆነም የትነግ ጁንታ ኢትዮጵያን የማፍረስ እቅዱ ከሽፏል። አይሳካለትም። እኛ እያለን እኛ ኢትዮጵያውያን እያለን የኢትዮጵያ ብሔር ብሔረሰቦች እያለን ኢትዮጵያን ሊያፈርስ በፍጹም አይችልም። ይህን በተጨባጭ አሳይተነዋል። ሲኦል ገብተንም ቢሆን ኢትዮጵያን እናፈርሳለን ያሉት እነሱን ሲኦል እናገባቸዋለን። ወያኔ ጁንታ ለኢትዮጵያ ህዝቦች ለኢትዮጵያ ብሔር ብሔረሰቦች የወደፊት ስጋት እንዳይሆን አድርገን የጀመርነውን ይሄን ኃይል የማንበርከክ ስራ አጠናክረን እንቀጥላለን። ርዕሰ መስተዳድሩ የህወሓት የሽብር ቡድን እየተወሰደበት ባለው ወታደራዊ እርምጃ ግባተ መሬቱ እየተፋጠነ መሆኑን በመግለጽ ሰሞኑን ከሰቆጣ ተጠራርጎ የወጣውና የተደመሰሰው የሽብር ቡድን ሰርጎ ከገባባቸው የሰሜን ጎንደርና ሰሜን ወሎ ዞኖች ተጠራርጎ እንዲወጣና እንዲደመሰስ ይደረጋል ብለዋል። መከላከያ ኃይላችን በሚገባ አይቀጡ ቅጣት እየቀጣው ነው። ትላንትና ወዲያ ሰቆጣ ነጻ ወጥተናል። ይህን ኃይል እያንበረከክ ነው ያለ ነው። ወረራው እንደጀመረ ያገኛቸውን ጊዜያዊ ድሎችና ያሳደረውን ቀቢጸ ተስፋ በግልጽ አሁን በተጨባጭ እንደማይችል እንደማይሳካለት አረጋግጧል። በእለቱ የሁለቱ ክልሎች ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተገኝተዋል። የሰላም ሚኒስትር ወይዘሮ መፈራት ካሚል መንግስት በትግራይ ህዝብ ላይ ጉዳት እንዳይደርስ ከፍተኛ ጥረት እያደረገ መሆኑን ገለጹ።
የአሸባሪው ህወሓት ቡድን በተደጋጋሚ በአማራና በአፋር ክልሎች በፈጸማቸው ጥቃቶች የሰብአዊ ድጋፍ ስራዎች ውስብስብ እንዳደረጋቸው ሚኒስትሯ ገልጸዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በትግራይ በአፋርና በአማራ ክልሎች ላሉ ዜጎች እየተደረገ ያለውን ሰብአዊ አገልግሎት በተመለከተ ለመገናኛ ብዙሃን መግለጫ ሰጥተዋል። ሚኒስትሯ በተለይም በትግራይ ክልል ለሚገኙ ዜጎች ምግብ ነክና ምግብ ነክ ያልሆኑ ግብዓቶችን ከግብረሰናይ ድርጅቶች ጋር ተደራሽ መደረጉን ገልጸዋል። ቀደም ሲል የነበረው ስቶክ አለ። በተጨማሪነት ደግሞ ወደ 528 ገደማ የሚሆኑ መኪኖች እዛ ደርሰዋል ማለት ነው። ከ14000 ሜትሪክ ቶን በላይ እህል የያዙ ናቸው። ምግብ ነክ የሆኑ ጉዳዮችን ቁሳቁሶችን የያዙ ናቸው። ከ4000 ሜትሪክ ቶን በላይ ምግብ ነክ ያልሆኑ ቁሳቁሶችም እንደዚሁ ትራንስፖርት ተደርጓል። እዚህ ውስጥ መድኃኒቶችንም ጨምሮ ሌሎች የንጽህና መሰል ጉዳዮችንም ያካተተ ነው። ውሃን ለማከም የሚያገለግሉ መድኃኒቶችንም ያካተተ ነው። የትግራይ ህዝብ ማግኘት ያለበትን መሰረታዊ ሰብአዊ አገልግሎት እንዲያገኝ መንግስት ያደረገው ርብርብ የሚያስመሰግነው ነው ያሉት ሚኒስትሯ፣ ይሁን እንጂ አንዳንድ ተቀባይነት የሌላቸው አሉባልታዎች ይሰማሉ ብለዋል። በተደጋጋሚ የምንሰማው የኢትዮጵያ መንግስት አንፌተርድ አክሰስ ከልክሏል፣ ሂደቱን እያደናቀፈ ነው የሚል ተቀባይነት የሌለው ክስ ነው። አንዳንድ መንግስታዊ ያልሆኑ ድርጅቶችም ለአሸባሪው ኃይል መሳሪያ ሲያቀብሉ እንደነበር ነው ሚኒስትሯ የተናገሩት። አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ ሲያቀብሉ፣ መድኃኒት ሲያቀብሉ፣ ምግብ ዳይቨርት ሲያደርጉ አግኝተናል። ይሄ አሉባልታ አይደለም፣ ወሬ አይደለም። ተነጋግረናል። ተደጋጋሚ ማስጠንቀቂያ ሰጥተናል። ይህ አይፈቀድም። አሸባሪው የህወሓት ቡድን በአፋርና አማራ ክልሎች በከፈተው ጦርነት በርካቶች ለጉዳት ተዳርገዋለን ብለዋል። ይሄው አጥፊ ቡድን በፈጸመው ትንኮሳ ባለፉት ጊዜያት 500,000 ገደማ ዜጎች ከሁለቱም ክልል ተፈናቅለዋል። በሌላ መልኩ 4,000,000 ገደማ ዜጎች ደግሞ ተጋላጭ ሆነዋል። ባንድም በሌላም መንገድ መንግስት በሁለቱም ክልል ድጋፍ ለሚያስፈልጋቸው ዜጎች ከአጋር ድርጅቶች ጋር በመተባበር ሰብአዊ አገልግሎቱ እንደሚቀጥል የጠቀሱት ሚኒስትሯ ወይዘሮ ሙፈሪያት ጉዳት የደረሰባቸውን መሰረተ ልማቶች መልሶ ለማቋቋምም እየተሰራ ነው ብለዋል። በመጨረሻም አሸባሪው የህወሓት ቡድን የ13 ዓመት ህጻናት ሳይቀር ወደ ጦርነት በመማገድ አስበላሉ ለሚለው ለትግራይ ህዝብ ላይ ታሪክ ይቅር የማይለው ግፍ እየፈጸመ መሆኑን በውቅናና ጭና በተደረጉ ውጊያ የተማረኩ የአሸባሪው ቡድን ታጣቂዎች ገለጹ። በመከላከያ ሰራዊት የተማረኩ በኋላ ያለው መልካም አያያዝ በአሸባሪው ቡድኑ ሲነገራቸው ከነበረው ፍጹም ተቃራኒ እንደሆነ ምርኮኞቹ ተናግረዋል። ሰሞኑን በደባርቅና ዳባት አማካኝ ቦታዎች በተካሄዱት ውጊያዎች በርካታ የቡድኑ ታጣቂዎች ሲደመሰሱ፣ ሌሎች ወደ መጡበት ሸሽተዋል። ቀሪዎቹ የቡድኑ ታጣቂዎችም ተማርከዋል። አሸባሪው የህወሓት ቡድን ከወረራቸው የአማራ ክልል አካባቢዎች ሳይቀር ወጣቶችን እያስገደደ ወደ ጦርነት እያስገባ መሆኑንም ምርኮኞቹ ተናግረዋል። ከእድሜ 17 ነው የመጣሁት። ከድርቄ ነው ደርቀ ያስቀላ ሽክሞ ወደ ደባርቅ ወደ ከማይጸውሪ ወደ ደባርቅ ነው አስቀላ ሽክሞ ነው ይወሰዱን። ከዛ ተሽክመ እንደድን በዛው ጉዞ ጨመሩና ወደ 2 ሳምንት ጉዞ ጓዝ። ከዛ ወደዚህ ውጊያ ሰጠፍን ያልሰነጠን። ከሽሬ ሀገር መጣ። እድሜ 13 ተማሪዎች 6 እኛ ማታ እዛ የጠጣን ቢራ ቤቱ አብረን ነበርን ዮሐንስ የሚባል ጓደኛ። ከዛ ኑ አለንና ሄድን። ግዳጅ ነው የድሽቃ አስቃጥላለ አዳርቃ ያደረሳችሁ ትመለሳላችሁ አለን። እሺ ብለን ተሸክመን ስንሄድ አዳርቃን ስንደር፣ ከዛ እኛ ከዚህ እንመለስ ስንለው ምን አባታችሁ ናችሁ እዚህ ጋሾት ነው የምናረጋችሁ ቀጥሎ አለን። በርካታ የቡድኑ ታጣቂዎችም ወታደራዊ ስልጠና ለመውሰዳቸውን ምርኮኞቹ ይናገራሉ። ብረት ሰጠኝ በቃ ጓደኛ የነበረ አንድ እሱ
ወታመርቶኝ ሩጦ ሄዶ ጉርጓድ ውስጥ ተደበቀ። ከሱ ጋር ስጄ ተደብቄ አሳለፍኩት። እዛ የመከላከያ ሰራዊት መጣ፣ ተነሳውና እጅ ሰጡኝ። ምክንያቱም ብረቱ ምን ያደርገዋሉ? እኔ ማለት ከሬሳ አንስቶ መሳሪያ ክላሽ እንካ ተኩሱ እንኩም አለን። አንችለውም፣ እንዴት አድርገን ተኩሳለን? እኛ መተኩስ አንችልም። እንዲህ አድርገ ተኩሳለኝ። እኔ አልችልም አንተኩስም ስለው እዚህ ጋር በአጥር አንስቶ መታኝ በእንጨቱ። እሺ በለው አለ ልጅ። እሺ ብለን ታጥፈኑ ከቤቱ ወደ ሽንጥሮ እየሮጥን ስንገባ ወደ እኛ ተመልሶ ተኩስ ከፈተልን። ከዛ ገብተን ዝም አልን፣ እዛ ዋልን። ከዛ ማታ የእናንተ ሰራዊት የመከላከያ ሰራዊታችን ሲመጣ ወተን እጃችን እንዲሰጥ ነው። ከተማረካችሁ መከላከያ አሰቃይቶ ይገድላችኋል የሚል ማስፈራሪያ ይነገራቸው እንደነበር የሚያነሱት ምርኮኞቹ ያገኙት ግን ተቃራኒውን መሆኑን ገልጸዋል። መከላከያ ከተማረካችሁ ያርዳችኋል፣ ይገድላችኋል፣ እንዲህ ነው የሚያደርጋችሁ እንጂ መርኮ ዝም ብሎ ምንም አያደርጉም ነው የሚለው። ከዛ አሁን እኛ ግን ስለተማረክን ምንም ያልከፋ ነው፣ እዚህ ጋር እየበላን ነው፣ ሁሉም ነገር እያገኘን ነው። እነሱ ግን እንዲህ እያሉ ነው የሚያስፈራራቸው። ደም በጣም የፈሰስኩ ነበርኩ። ወደ ሕክምና ወሰደው ያለው ኃላፊ ወደ ሕክምና ወሰደው። በጣም ታክሜ ምግብ ሰጠኝ፣ በልቼ ተኛው። በመከላከያ ግን እድሜ ልክ የማረሰው ወደ ልጅ እጅ መሳሪያ አልፎ መላእክት አለኝ። ስለዚህ ተንኪ ነው የምላቸው። ይሄ ነገር ሕክምና ማግኘት ራሱ ውዝዋዜ ተሰምቶኛል ስላቸው መርፌ ተወግቻለሁ። እንደዚህ አልጠበቅኩም ነበር። ስለዚህ ህዝብ ትግራይም እኛን አይቶ እንዴት ርኅራኄ እንዳለው መከላከያችን ማሰብ አለበት። አሸባሪ ቡድኑ ሰሞኑን በነበሩት ውጊያዎች ከፍተኛ ኪሳራ እንደደረሰበትም መስክረዋል። ትናንትና የሞራል ኪሳራም ደርሶበታል። ብዙ ሰዎችም ብዙ ህፃኖች ሙተዋል። ራሱ ተወና ቤተ ክርስቲያን ከበረሃውን መቅበር አልቻለም። ዝም ብሎ እግሬን አውጣኝ ነው የነበረ ርጫው። ስለዚህ ትናንትና የገጠመው ኪሳራ በጣም ትልቅ ነው። 5-6 ክፍለ ጦር መጥተዋል። አንድ ክፍለ ጦር እስከ 2500 ብዛት ወታደር አለው። አሸባሪ ቡድኑ የትግራይ ታዳጊዎችና ወጣቶችን አስገድዶ በጦርነት በመማገድ አላስፈላጊ መስዋዕትነት እያስከፈለ በመሆኑ የትግራይ ወጣቶችና የትግራይ ህዝብ ቆም ብሎ ሊያስብ እንደሚገባም ምርኮኞቹ መልእክታቸውን አስተላልፈዋል። ከኛ ትምህርት ይውሰዱ። ግዳጅ ተብላችሁ ከቤት እንዳትወጡ ነው የምላቸው። አንድ ሰው እያለ ሁሉም ሰው ያልቃል እንጂ ምንም አይተካም። ስለዚህ የወጡ ደግሞ እጃቸው እንዲሰጡ ነው የሚመክራቸው። ህፃኖች እድሜ ያልበቃ ወደ ጦር መግባት ራሱ በእግዚአብሔር ሁናኔ ነው፣ በስርዓት ህገ መንግስቱም ክልክል ነው። ስለዚህ ይሄ መንግስት ትግራይ ወይም ህዝብ ዳግሞ ማሰብ አለበት ነው የሚለው። አሁን ሁለተኛ ከወንድምህ ጋር ደም መጋባት አስፈላጊ አይደለም። ውጊያ ክፉ ነው። በቃ ደም ፈሰሰ ይቅርብን። እነዚህ መልእክት መስፈል መሳልፉ በውቅንና ጭና በተካሄዱት ውጊያዎች በርካታ የጦር መሳሪያዎችም ከአሸባሪ ቡድኑ ተማርከዋል። ለኢቲቪ ይህነ ዋጋቸው ከደባርቅ። ዜና አበቃ። መልካም ቆይታ።